سلام تينا استلنا أرمج تمل كاتشاتن وكان له لش عشرة ست دستة متمرات يا زمن ملوج جاب سلام أدرساتشو. أنقري يا معلون مكنيت بمدرج مالتنا بمقالة تمام يتلاقي يبو تاوتي يتزوازارن يا معلون دباب ندهم دمو يا مهابر سابو زق جنة الملك تعلن لمسة ليأكل إكزيبشن بازار هيدن إنكاني علن يا بعنا يفيل قبيام هيدن النايلن اندزيوم يتزوازارن يا وسويتشن النجرالن مرجامي ملكام بالني ولا شتمنين أبراشون دكوي كوري قابزنال ملكام قديم ولا. سلام تاچن و یا لاتو به تدرسی تو داد چهار ماه تمل کاتو چاچن به مل لعلم لامت گنجوی تپیان اندیم دمو تو لد دای تپیان به ملو اون کانا درس آچو کانا درس لامالت نو دالن غری بالون مکنیت به مادرگ مالت نو فیل نه بگمی جوای بد جوای لای تگینتن پروگرام از گشتن لاتوال پروگرام اندیت کاتاتورت کوری گابی جاتوالو برگامی ملکام بالدی اون لاتو تمنیو ملکام گذیون لاتو عصوان كبان تريتها نيران سلا أستور بريسن نيران تريت هزجن عصوان كبان سلا زيلة أهون لا يبي جوا جام كأني سؤال بصرة عندشي بصرة هول التشي كون جو بيك تاجني على يسدستشي يسباتشي مكاكلني يبي جوتش مالو نعم ما أخلو أزت هلا جوش دششح شو عتشح يكوس بونيو يبغى الدباب مني مثلا يبغى الدباب أعرفناه نا هولي بتأم ترنو يالو الدبابو نا نترما ورزين ممتازين ما بتأمن ودس ملو نجرنو. قبل عندي إنه يفي على النبض قبل على إنه نيت جنن ينو يا قبل آخر يعني مثلاً. إذا قبل بزو بجنو قبطوال يدسي ما ببزات يدسينو يا قبط نا هون دما سكا زير أمس سكا زير أمس ملتوال ملتوال بج ملتوال هون في كونوين فيلون ملتوال نو يالو نا قبايا يقرر نجر نجر يلم هلو ملو نو يالو واقع شو سنديت نو تمت أتاي نو وي بقى إيه تلك إيه مبال بق مالت نو بقى سك أسرع أندس قا أسرع هلت أسرع سوس إيدر شال أون أنس كتبالد ما تنش زت أي كزت أي بتاج نو دنا نو يهونو يزي أجر بگوش مالاتنو نه به بزات کن یه دستی هولی اندزی ثایوالو اندزی ثلالو کوچالو زی با کندوسو اسرا سدس تو اتوش توار نه سل زی عرف نو یالو که بیاو زی خنده ی بحال زی عابی دی زی بحال مت آنو ما خلای زی بحال زی ما خلای بحال شانت شحیبت سه ما خلای بحال زی شانت شحیبت سه زی دوما عوی بحال زی هم زی دوما سرت حدي بس هزي. استحات خندي اللو مالك. بك عز تحات شد شش حم شش حنيو. يمكن قاعد صحكا. حاويرة. قاعد صحنا لخدنا. ملو شو مكمل كمان. سجابو جبرم كيل بان. يمكن أنا درسن. سجابو جبرم كيل بالالو. يكيد إما جبيا كونجنو. دس. نجار لا شجر. سبتعمي دس الجزا. سبتعمي دس هالي. اسكي لابو علي الله زوجتي مني مثل البعض بالو سندي تيجي تقبل كونه. بال بات أما عارفنو. عهون ك. قدمو بتأم عارفنا يلا كناتو بيا متون يلا جواهم انتو كأمس شيء سك أسرع راتشي منام يلا عارفنا يلا ما كان كلن يجي تبالون بق وقف سنتنا ودموس هني تاملينا أهون سك أهون سك كسوات شيء سك ذات إيشنا يلا نا أتكلم هني تاوس التايو بتأم عارفنا عارفنا يلا ملکام یا او کاش علفنا چو یه تورنت نه یه کورونا گذیت به حالا یا ولی مجبور گذی به میبال ملکو دهنای هونه با علیه سالفن نونا کازی کدام با علاشین اندام من نکبرو ایه تا با برن یالن کلیلن ایه تا گذن نونا با هونو دمو یا ایه تگرایه کامور لگودل به میبال ملکو یاللوم یا تورنت نون نه سالفنو اندیت نو مت گذی علب بته مت گذی سه تاچن اندیت نو معقول بته نه کتول تول دماش گذی علب أهون ستايو بتأم بتأم عرفنا زي على نقاري ستايو ورس برسو يتا قاقزان يالا أهون عندي يالا وعندي ليلونا يالا جن أتقال اي ستايو بتأم عرفنا انتونو يتا قاقزان نو من سراو كليلو هيج عمر اللي نيه انتونو سلو قدلين بلن انتونو من يارغ يالا عرفنا من كان بستمج ارشاي يمكن انا رساتشو مالك تمسر الف كفلك Yang kau nak ada rasa cuci, mulu tegrahis bermulu malam.
እኛም እንኳን አደረሰ ማለት እንወዳለን እና አመሰግናለን። አመሰግናለሁ ለሰጠኝ እድል ደግሞ አመሰግናለሁ። ባሉን ምክንያት በማድረግ ያው ገበያ ላይ ነው ያለነው ፍየልና በግ የሚገበያይበትና ገበያው እንዴት ነው እስኪ? ገበያው መጠነኛ ነው ረጅሙን አይደለም ትንሽም አይደለም መጠነኛ ነው። መልካም አሁን አንተ የርድ እንትን ነው ስራ ላይ ነው የተሰማራኸውና እንዴት ነው ስንት ነው የምታርዱት? ገበያውስ እንዴት ነው? ብዙም ገበያ ያገኛችሁ ነው? እንደ ስምምነት ነው እንጂ ብዙ አይደለ 3 4 ነው 3 400 መታረዱ እንደሱ ነው። ኦኬ እና ገበያ እንዴት ነው? አሪፍ ያገኛችሁ ነው? መጠነኛ ነው። እኔ ከድሮ ጀምሬ አራጅ ነኝ። አሁን ከዚህ በጠዋት ተነስተነው በስልክ ነው የምንሄደው። ባሉን እስኪ በምን አይነት ሁኔታ እናሳልፍ? የመተጋገዝ ባህልስ እንዴት እናስኪደው ይላሉ? እና እዚህ መደጋገፍ ከሆነ እኛ ጠገብ ነው ያለን ድሃ ያለ ከሱ በቃ በአቅማችን። ለምሳሌ እኔ ከአንድ ጓደኛ የተጨምሬ አንድ በግ ካረድኩት ለነሱድማ አንድር ምናምን ይሁን ስጋ ነው እንሰጣለን። መደጋገፍ ያለ ነው ተደጋግፎ ነው ህዝብ ትግራይ የሚሄደው ማለት ነው። ግዴታ ሐደ በግ ሐደ ሰው ገዘው ከሆነ 10000 9000 8000 ሕይወት ከሆነ ገዝ ዘሎ ሐደ በግ ወላ 4000 5000 አንድ ሰው የግድ አንድ በግ መግዛት የለበትም። ለአራት ለአምስት ተከፋፍለን በዓሉን ማሳለፍ አለብን። ከአምናና ታቻምናው የዘንድሮው የተሻለ ነው። ተጋግዝና ሀፍታምን ደኻን ሁላችንም ተጋግዘን በዓሉን ማሳለፍ አለብን። የተፈናቀሉትንም ማገዝ ይገባናል። ጊዜው እስከሚያልፍ ድረስ መደጋገፋችንን መቀጠል አለብን። ጊዜ ካንሐልፍ ነው ተመልካቾቻችን ትራሳድ ሐኖም በገበያ የነበረው ሁኔታ አስቃኝታናለች። አሁን ደግሞ ወደ ባዛርና ኤግዚቢሽን ማዕከል ሄደን ያለውን ሁኔታ ምን ይመስላል እንቃኛለን። አሁንም ከኛ ጋር ቆዩ። እንኳን አደረሰ። እሺ አብሮ እንኳን አደረሰን። ስሜን አርጋ ሞራት እባላለሁ። የዳሽን ባንክ የአዳህ ቅርንጫፍ ሰራተኛ ነኝ። አዲስ አመት ጥሩ ነው። እዚህ እየሰራን ያለ ነው የባንክ ሲስተም ይዘን ነው ስሪጅ አርገን ነው ወጪና ገቢ እያስተናገድን ነው ማለት ነው። ደንበኛም እንዳይቸገር እዚህ ወጪ አርጎ ንብረት ይገዛል። ነጋዴውም ደግሞ የሸጠውን ብር እዚህ አስገብቶ እኛ ደግሞ ወደ ብራንችን እንወስደዋለን ማለት ነው። እስከ አንድ ተኩል ምሽት እየሰራን ነው ማለት ነው። ያው የምሰራው ዳሽን ባንክ አድሐቅ ቅርንጫፍ ነው። ስለዚህ ያው እዚህ የምንሰራው ብዙ የባንክ አገልግሎት እንሰራለን። ያው ወጪ ገቢ ሁሉ ትራንስፈር እንሰራለን። ያው ዱቦ ያለ ደግሞ በአዲስ መልኩ ይዘን ብድር ለደንበኞች ይዘን መጥተናል። ከመስሪያ ቤታቸው ደብዳቤ ይዘው መጥተው ከኛ ጋር ከዳሽን ባንክ በአቅራቢያቸው ያለው መጥተው መውሰድ ይችላሉ። ስራው እንግዲህ ከባለፈው ባዛር ይል አሁን ትንሽ ቀዝቀዝ ይላል እና ግን ባለው አየር እየሰራ ነው። ጥሩ ነው። ምንም አይልም። አሪፍ ነው። በጣም ደስ ይላል። ማለት ባዛር ኤግዚቢሽን ከ3 አመት ነው 4 አመት ነው እየተካሄደ ያለውና ከ4 አመት በኋላ የተገኘው ባዛር በጣም ደስ ይላል። መጀመሪያ ሁለተኛ ኤግዚቢሽናችን ነው መቀሌ ላይ። ሁለተኛ ኤግዚቢሽን ላይ አንደኛውም ሁለተኛውም በጣም አሪፍ ነው። እንደጠበቅነው አይደለም። በጣም አሪፍ ነው። ህዝቡም ሁሉንም ብዙ ነገር አልፈዋል። ብዙ ችግር አሳልፈናል። ያን ነገር አልፎ እዚህ ስላደረሰን ፈጣሪ ይመስገን እና ያለፈው ነገር ደግሞ እንዳይደገም ሁላችን ተስማምተን መስራት ተገቢ ይመስለኛል ማለት ነው። እንቅስቃሴው ጥሩ ነው። መቼም ያው ያለፈው 2-3 አመት በተለይ ለትግሬዎች በጣም አስከፊ ጊዜ ነበር። ያው ያ ሁሉ ነገር አልፈን ደግሞ ወደዚህ መድረሳችን ደግሞ ያው እግዚአብሔር ይመስገን ጥሩ ነው። ያው ያለፈው ኤግዚቢሽን ነበር ትንሽ ካለፈው ኤግዚቢሽን የትንሽ ቀዝቀዝ ይላል። ነገር ግን ያው ብዙ ሰዎች ብዙ እቃ እየገዙ ነው። ስለዚህ ያው ጥሩ ነው። ጥሩ እንቅስቃሴ አለ። አዎ ምንም ጥያቄ የለውም። የሰላም ዋጋ ማለት እንግዲህ እንደምታዩ ሰላም ስላለ ነው ሰው እንዲህ የተንቀሳቀሰ ምግብ ቤት የቻለው እና ገዥና አቅራቢም እየተገናኘ ነው ያለው። ቢካውዝ ከውጭ ያሉ የመጡም አሉ፣ እዚህ ከአዲስ አበባ የመጡ አሉ። ሰላም ስላለ ነው ይሄን አጋጣሚ ሊመጣ የቻለው እና ሰላም ያለምንም ምክንያት ሰላም
ጥሩ ስራ እንድንሰራ አድርጎናል ለማለት ፈልጋለሁ። ከሽሬ ከተማ ነው ለስራ ነው የመጣሁት ለባዛር ኤግዚቢሽን ማለት ነው። ብዙ ቦታ ላይ ሰርተናል። ያው 2016 በጉጉት እየጠበቅነው ነበር። ምክንያቱም ከዚህ ያለፈው ሁሉ ነገር ማለት ነው በሰላም በፍቅር ምናምን ሁሉ ነገር ተጠብቀን ነው በተስፋ ነው እንጠብቃት የነበር ነው። እና 2016 እንኳን ለ2016 ማለት ነው በሰላም በፍቅር እንኳን አደረሰን። እንደውም ከተጠበቀው በላይ ነው። ህዝቡም አሪፍ እየተቀበለን ነው። አሪፍ ነው ስለያለ ደስ ይላል። አዲስ አመትን አስመልክተ እንኳን አደረሳችሁ መልእክት ማስተላልፍ ትችላለህ? ያው አዲስ አመት ለ2016 ዘመነ ዮሐንስ እንኳን በሰላም አደረሰን እንኳን በሰላም አደረሳችሁ። ስለዚህ በዚህ አዲስ አመት የሰላም የተስፋ እንድንሆንልን ያለፈውን ችግርን እንዲበቃን እግዚአብሔርን ያው ሁሉ ነገር አሳልፎ ለዚህ ስለበቃን ስለዚህ ክብር ምስጋና ለርሱ ይሁንና የሚመጣው አዲስ አመት ደግሞ በተስፋ ወደ ጥሩ እድገት ምናድግበት ለእናንተም ለኛም ለሁሉም በተለይም ለክርስቲያን በሙሉ ለኦርቶዶክስ ተከታይ እንኳን በሰላም አደረሳችሁ ለማለት ወዳል። ቢታና ስፋት እዚህ ነው ሰፈሬ ተልኬ ነው የመጣሁት። ምን ተልከሽ ነው? ቦርሳ። ቦርሳ ልትገዢ? አዎ። እናገኘሽ? አዎ። ለእናቴ እንኳን አደረሰሽ ማለት ፈልጋለሁ። ለቤተሰቦቼ ለሁሉም ለማቃቸው ለእህቶቼም ለወንድሞቼም እንኳን አደረሳችሁ ማለት ፈልጋለሁ። ለሁላችንም እንኳን አደረሰን። የዳሽን ባንክ የመቀለ ዲስትሪክት እንኳን አደረሳችሁ ለማለት ፈልጋለሁ። ጓደኞቼና ቤተሰቦቼ እንዲሁም የትግራይ ህዝብ እንኳን አደረሰ ወደ 2016 ስላል ለትግራይ ሙሉ ህዝብና እንዲሁም በበረሃ ያሉ ወንድሞቻችን ለአዲሱ አመት የሰላም የፍቅር የብልጽግና ያደርግልን ለማለት ፈልጋለሁ። አመሰግናለሁ። ለኢትዮጵያ ህዝብና በተለይ ደግሞ ለመወዳት ለሽሬ ከተማና ለሽሬ ህዝቦች በሙሉ ማለት ነው እንኳን አደረሳችሁ እንኳን ለዚህ ቀን አደረሰን። በተስፋ የምንጠብቃት የነበረው 2016 ደርሳለች። በጣም ነው ማመሰግናችሁ እናንተ ማለት ነው። እዛ ላይ ደግሞ እናቴን በስራ ምክንያት ትቻት የመጣው እናቴ በዚህ አጋጣሚ እንኳን አደረሰችላታለሁ። ለዛ ደግሞ ለሰፈሮቼ ማለት ነው ለመላው ኢትዮጵያውያን እንኳን አደረሳችሁ። አዲስ አመት የፍቅር ሰላም እንዲሆንልን እንመኛለን። መልካም አመት ይባል። ሰላም አድማጭ ተመልካቾቻችን፣ ለ2016 አዲስ አመት ባል እንኳን አደረሳችሁ ይላል። ከማሾ ንጉሰ ፕሮግራም ተመልሰን በሮማናት አካባቢ እንገኛለን። ሮማናት አካባቢ የምናገኘውን ማህበረሰብ የበዓሉ ድባብ ምን ይመስላል የሚል ፕሮግራም እንቃኛለን። አብራችሁን ቆዩ። በቅድሚያ እንኳን አደረሳችሁ። የበዓሉ ድባብ ምን ይመስላል? እሺ፣ አመሰግናለሁ። ያሳለፍነው ሁለት አመት በጣም እጅግ በጣም ከባድ ነበረ። አሁን ላይ ግን እግዚአብሔር ይመስገን ያለው ማለት ህዝቡ ላይ የሚታየው የሰላም ድባብ በጣም ደስ ይላል። ስለዚህ እኛም በጉጉት መልካም በዓልን ለማክበር በጉጉት ላይ ነን ማለት ነው። እና ደስ የሚል የሰው እንቅስቃሴ ሁሉም ነገር በቃ ያምራል፣ ደስ ይላል። እግዚአብሔር ይመስገን። ትናንት ማታ ነው የገባሁት እና ሳየው ከተማው በጣም ደስ ይላል። መቅመቅ ብለዋል፣ ደስ ይላል። አሪፍ ነው፣ እንደማይቆም አሪፍ ነው፣ ደስ ይላል። አዲስ አመት ድባቡ አሪፍ ነው። አሁን ይሻላል ብዬ አስባለሁ። ካሳለፍነው ጊዜ አንጻር በነበረው ሁኔታ ሁሉም እንኳን ባይስተካከልም በተወሰነ ግን የተሻለ ነገር ነውና ምንም አይልም። አምና በዚህ ሰዓት ብዙ የሰላም ጭላንጭል ያልነበረበት ህዝብ የተኩስ ድምጽ እየሰማ የአመት በዓል ድባብ ብዙም ያላከበረበት ጊዜ ነበር። አሁን ግን አንጻራዊ ሰላም የታየበት ሁኔታ ነው ያለው እና ችግሮቹ ደግሞ በተሟላ መንገድ እንዲቀረፉ ምኞታችን ነው። የተሻለ ይመስላል። ትንሽ ነፋስ አለ፣ አሁን ትንሽ ሰላም አለ። አሁን ያው አሁን ይሻላል ብዬ ነው ማምነው። አሁን የተሻለ ይሆን ብዬ ተአምናለሁ። 2016 ዓመተ ምህረት ድባቡ አሪፍ ነው የሚመስለው። በከፊል ትንሽ ሰላም እንትን ብሎ አሁን ካለፈው አመት በጣም ደስ የሚል ይመስላል። ምክንያቱም ያው የትግራይ ህዝብ ያሳለፈው ይታወቃል። የነበረው ጦርነት ትንሽ ረገብ ብሎ ያው የሆነ አንጻራዊ ሰላም ስላለ ያው ደስ ይላል። ድባቡ አሪፍ ነው። ሁሌም አዲስ አመት ሲመጣ መልካም ምኞት ይበዛልና
2016 ላይ ለትግራይ ህዝብ ምን ተመኘው? ለትግራይ ህዝብ መመኝለት ሁሉም ሰው እንደሚመኘው ሰላም ብልጽግና የተረጋጋ ህይወት ወደ ነበርንበት ሁኔታ ምን መለስበት ጊዜ አጭር ይሆናል ከተለያየ ቀያቸው ተፈናቅለው በተለያየ ቦታ የሚገኙ ሰዎች ህዝባችን ደግሞ ባጭር ጊዜ የፕሪቶሪያው ውል ተፈጽሞ ወደ ቀያቸው ተመልሰው ቤታቸው ያፈራ እንዲበሉና እንዲጠጡ ልጆቻቸው እንዲያስተምሩ መኝልቻለሁ። እንደመላው የትግራይ ህዝብ እንኳን ለ2016 አዲስ አመት በሰላም አደረሳችሁ ለማለት ፈልጋለሁ። እዛው ያው ጓደኞች መላ ህዝባችን መሬታቸውን ነጻነት አባት ህዝባችን ሙሉ ለሙሉ ነጻነቱ እንዲጎናጸፍበት አመት እንዲሆንልኝ መኛለሁ። ሌላም ሰላሙም እርጋታውም እንደነበረው ለመመለስ እሱም መኛለሁ። ከዛም ለመላ ቤተሰቦቼ ለመላ ጓደኞቼ ለመላው የትግራይ ህዝብ እንኳን ለ2016 ሰላም አደረሳችሁ ለማለት ፈልጋለሁ። 2016 ለትግራይ ህዝብ የምመኘው ሁሉም የተፈናቀለ ማለት ከተለያየ አካባቢ ቀያቸው ንብረታቸው ብዙ ነገራቸውን ጥለው ተፈናቅለው በተለያየ ቦታ በስቃይ በመከራ ያሉ ህዝቦች አሉና እነሱ ወደ ቦታቸው ተመልሰው የጠፉባቸው ቤተሰቦች እናታቸው አባታቸው ማለት ብዙ ሰው ተፈነቃቅሏል ተበታትኗል ያለውና በተለያየ የተበታተነ ያለው ህዝብ ወደ አንድ ቤተሰብ ማለት ወደ የራሱ ሰው ተመልሶ ያጣው ነገር አግኝቶ እና ደግሞ ሰላም አግኝቶ እንዲኖር መኛለሁ። በቃ እሱ ነው መኛለሁ። አሁን ተፈናቃዮቹ ወደ ቦታቸው እንዲመለሱ ብዙ መስተካከል ያለባቸው ነገሮች አሉና ከ3 አመት በፊት ወደ ነበርንበት ህይወት እንድንመለስ ነው የምፈልገውና እሱን መኛለሁ። ወደ እሱን እንድንመለስ መኛለሁና አሁን ለተቸገሩ ሁሉም ብቻ ላለው አሁን ያለው ችግር እንዲፈታ ነው የምፈልገው እና ስፔሻሊ ደግሞ በያለንበት አሁን የተራራቁ ብዙ ነገር አለ የተንገላታ ብዙ ነገር ያጣ ብዙ ልጆቹ ያጡ እናቶች አባቶች ሁሉም ለተጎዱ ቢያንስ የሆነ መፍትሄ እንዲደረግላቸው ነው የምፈልገውና ተፈናቃዮቹ በተለይም ደግሞ ወደ የቦታቸው እንዲመለሱ ነው የምፈልገው እና ለነሱ መልካም ምኞቴን እንገልጻለሁ። አዎ ብዙ ችግር አሳልፈዋል የትግራይ ህዝብ እህቶቻችን ተደፍረዋል ብዙ አባቶቻችን እናቶቻችን ተደፍረዋል። አሁን ግን ምንም አሁን ያለው ሰላም አብረን መላው የኢትዮጵያ ህዝብ አብረን ሰላም እንዲሰፍንልን እንመኛለን። ለ2016 የምመኘው እዛ ሆስፒታል ያሉ የሚታከሙትም የታሰሩት ወድሞቻችንም ሁሉ የሚፈቱበት መሬታችን ነጻ ወጥተው ሁላችንም እኩል እንዲ የምታዩን ከተማውን የምታዩን ለሁላችንም እንዲደርስ እኔ እመኛለሁ። ጀመሪያ ያው የሚመኘው ተፈናቃዮች ወደ ቀያቸው ተመልሶ ቀጣይ አመት በየቀያቸው ሆኖ አመት በዓል እንዲያሳልፉ እመኛለሁ። ሌላ ደግሞ የትግራይ ህዝብ ሙሉ ያለውን ሰላም ተጠቅሞ ቀጣይ አመቱን ሰላም የሚሆንበት ጊዜ እመኛለሁ። እንኳን አደረሳችሁ መልእክት እንኳን አደረሳችሁ ምላቸው ለሁሉም የትግራይ ህዝብ ውጭ ሀገር ላለው የትግራይ ተወላጅ እንኳን አደረሰላለሁ። ለመላው የትግራይ ህዝብ እንኳን ለ2016 በሰላም አደረሰን እላለሁ። መጀመሪያ ለእናንተ ለድምጽ ወያኔ እንኳን አደረሰን። ለትግራይ ወዳጅ የሆነ ለዲያስፖራ ትግራይ ለሰራዊታችን እንኳን አደረሰን። ሁሉም የትግራይ ህዝብ እንኳን አደረሳችሁ ለማለት ፈልጋለሁ። በተለይ የሚታከሙትን ህክምና ላይ ተኝተው ያሉትና እስር ቤት ላይ ያሉትን በሙሉ በተለይ እንኳን አደረሳችሁ ለማለት ፈልጋለሁ። ያው እግዚአብሔር ከእናንተ ጋር ይሁን። እንኳን አደረሳችሁ ምለው ያው መጀመሪያ እንኳን ለ2016 ዘመን መቀየሪያ የአመት መቀየሪያን እንኳን አደረሰህ እላለሁ። የትግራይ ሙሉ እና ለዲዳውሊው እንኳን አደረሳችሁ እላለሁ። አድማጭ ተመልካቾቻችን የ2016 አዲስ አመት በዓል ድባብ ምን ይመስላል የሚለውን ቆይታችንን መቋጫችን አድርገናል። በዓሉ የሰላም የጤናና የፍታ አመት እንዲሆንልን ከወዲሁ እንመኛለን። መልካም በዓል።
دمنا سلزلو تحوي وسلي سقيم تمدكاي تعفكا مدرق تعينكا مدكام تبرحكا مدنزاز نحنا سلنفلطو اي عدكو اني اتش اي مني اني كتولو خلا على تسالاكو خز بتعمي زفسس للعلى قلتميتي حدش تعبالات اعطينا نتولكو بوكس فايل كتر ادخليها عريو زخفاء استرقوا لحوي او كان منا خمز الله زخبد زهنا قصري خنرئي سكرتان فرحي دهات من كم زلنا ما مرمر يا بنا مدحاني تيبنا يا بنا اي فلتنا ين وشت وشت قنت هخخي زلتل نبي اكزاهر قدوس داويت بمن تيارت وريزا فنطو من اساي من قدو بمن تايخك عن عزق ال يلو تيجي ما ملست مثل تلا اوياتي هذي حزبي تتأنقذ بلي وجناي كابتن حالا في حمام لك أم بس خاكم تهدم هدامي لهم حاضرة حاضرة حمام HIV AIDS ساب عالم كافتم كتبات يخون نت فيروس زطف مدحانيت زي ترخوا اللوم تمحلالف حمامات ني محبر ساب عالم بصفحات زت كعزلو حدا خوينم بفلاي دما اب هاجرات افريكا بصفحات زلا بدزلو حدا غنيا حماميوم زي حمام نفلم اوان اب هاجر امريكا بتمرماري دكتور ميكيل اس غوتلايف بشنت شعت ميتن سمنن حدن عم تمرات استرخوا انتخوان كساب حزي نلعلي 37 مليون حزب عالم بزحمام كم السلخفه يحبر كابزي عبد